ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ የማሳያችሁ ቪዲዮ ደግሞ ፊታችንን እንዴት እንደምናጠራ ማለት ነው። ባለፈው የማዲያት እንዴት እንደሚጠፋ አሳይቼችኋለሁ። እንዴት እንደጠራልኝ አያችሁ? ፊቴ በጣም ነው። ሜካፕ ምንም ነገር አልጠቀምኩም። ሊፕስቲክ እና ኩል ብቻ የተጠቀምኩት፣ ምንም ነገር ሜካፕ፣ ምንም ፓውደር፣ ምንም ነገር አልተጠቀምኩኝም። እና አሁን እንዴት እንደማሳያችሁ ከእኔት ከተማርኩት ማለት ነው፣ ከራሴ ኤክስፒሪየንስ ነው ማሳያችሁ። እና ላይክ አድርጉኝ፣ ሰብስክራይብ አድርጉኝ፣ ሼር አድርጉ፣ እንደገና ደግሞ የደውሏን ምልክት ተጫኑልኝ። እና ከዛ እንዴት ቶሎ ቶሎ እንዴት አድርጌ እንደምለቅላችሁ ቪዲዮውን በዛው ልክ ነው የማውቀው ማለት ነው፣ ቶሎም እንዲደርሳችሁ። ስለዚህ አመሰግናለሁ። አሁን እዚህ ጋር ያለኝ ክያር ነው። የተፈጥሮን ነገር ነው የማሳያችሁ፣ በተፈጥሮ ግብአት እንዴት ተደርጎ ፊት እንደሚጠራ ማለት ነው። አሁን በጣም ነው የማምረው። በጣም ፊት የተበላሽቶ ምናምን ነበረ በአረብ የተነሳ ማለት ነው እንግዲህ። እና አሁን እዚህ ጋራ ይህንን ክያሬን አጥቢዋለሁ። እኔ ክያር ያው ኪከምበር ማለት ነው። ከዛ አረብ ሀገር ስለምኖር አረብኛ ነው የሚቀነኝ። እዛን ይሄንን ክያሬን እንደዚህ ነው። እቺ አንድ ናት አይደለ? በስሷ ፊቴ ላይ ፊቴ ንጹህ ነው። ሳሙና ብቻ በፊት ሳሙና ብቻ ታጥቤዋለሁ ፊቴን ማለት። ፊታችሁን በየቀኑ አትታጠቡት፣ በነገራችን ላይ ፊት ይበላሻል። እሱን ማሳያችኋለሁ። እዚህ ጋር እንደዚህ እንቆራረጣታለን፣ በስስ በስሷ ማለት ነው። እዚህ ጋር እንደዚህ እያደረግን ፊታችን ላይ ሁሉም ኤሪያ ላይ ሁሉ ቦታ ላይ ማለት ነው። ይሄንን በጣም ንጹህ ፊት ነው የሚኖራችሁ። ክያር በጣም ፊት ያነጻል፣ ያጠራል ማለት ነው። እኔ ከማዲያት ከመቀቢያው ከማዲያት ማጥፊያው ሌላ ይሄኛው ደግሞ በጣም የጠቀመኝ። ይሄንን እንቀባውና ማለት ነው ለስንት ለአንድ ሰዓት ያክል እንቀመጣለን ማለት ነው። ከዛም በላይ ቢሆን ችግር የለውም እናንተ ጊዜ እንዳላችሁ። ግን ተኝተን ነው እኔ አሁን ብዙም አልተመቸኝም፣ አያችሁ ቆሜ ስለማስተምራችሁ ለማስተማር ስለሆነ ነው። ከዛን እንዳለ ዙሪያው እናደርግና እንተኛለን በጀርባችን፣ ወይ መጽሐፍ እያነበብን ሊሆን ይችላል ኤኒቲን ማለት ነው። ከዛን እንደዚህ ለአንድ ሰዓት ያክል የኔን ቪዲዮንም በዛ እያያችሁልኝ ማለት ነው ላይክ ኮመንት እያደረጋችሁልኝ፣ ከዛ እንቆያለን ማለት ነው። እንዳለ ዙሪያችንን ማለት ነው፣ አፍንጫችን ጋም ሳይቀር ወደቀብኝ። እኔ ቆሜ ስለማስታያችሁ ነው እንደዚህ የሚወዳድቀው እንጂ አይወዳድቅም። ኤንዌይ እንደዚህ እናደርጋለን። ከዛ እንደዚህ እናደርገውና ለአንድ ሰዓት ያክል እንቀመጣለን ማለት ነው። ከአንድ ሰዓት በኋላ ቀስ እያልን ራሱ ይደርቃል፣ ጥፍፍ ነው የሚለው። ቀስ እያልን እናነሰዋለን። ቀስ እያልን ቀስ እያልን ከዛ መድኃኒት ነው በራሱ ማለት ነው። ሰውነትን የማጽዳት ኃይል አለው። ከዛ እንደዚህ እንደዚህ እያደረግን እናነሰዋለን ማለት ነው። ካነሳ ነው በኋላ ፊታችንን አንታጠበውም። እንደዚሁ ነው የምናስቀምጠው። አንታጠቡም። ሳንታጠበው እንደዚሁ እንውልበታለን። ግን አትርሱ አትርሱ፣ ሰንስክሪን ተቀቡ ተቀቡ፣ ሰንስክሪን ካላችሁ። እኔ እንኳን ተፈጥሮ ነገር ስለምወድ በተፈጥሮ ነው የምጠቀመው። ግን ደግሞ ጥላ ያዙ። እንደገና ደግሞ እንደዚህ ሼላ እንኳን እንደዚህ ሼላ ሻርፕ፣ እንደዚህ ፀሐይ ላይ ስትወጡ ተከናንቡ። ፊት በፍጹም አይወድም ፀሐይ የሚባል ነገር። ለፊት እንክብካቤ ፀሐይ እንዳይነካችሁ ተጠንቀቁ ነው የምለው። አመሰግናለሁ። ሰላም ሁኑልኝ። ለጠየቃችሁኝ ጓደኞቼ ማለት ነው፣ እንዴት ነው ቲጂዬ ፊትሽ ምናምን ስለምትሉኝ፣ ያው ያለችኝን ትንሽዬ ሙቀት ብትሆን እሱን ላካፍላችሁ ብዬ ነው ከራሴ ከተማርኩት። ለማንኛውም ሰላም ሁኑ፣ እወዳችኋለሁ። ተባረኩ። ቻው።